መጀመር የተጀመረበት ምክንያት አለው በተለይም በነበሩት ፍራቶች በሙሉ የኦሮሞ ህዝብ ማንነት የኦሮሞን ህዝብ ማንነት ስላልተቀበሉ እንዲያውም እንደ ኢትዮጵያ አካልም የማይቆጠርበት ጊዜ ነበር የኦሮሞ ህዝብ እንዲያውም ከውጪ ነው የመጣው የሚባልበትም ጊዜ ነበር ማለት ነው እና የታሪክ ጻፊዎች ናቸው ይሄንን በመንግስት ደረጃ ያቆየቀው አቋም ነበር በመንግስትም ደረጃ ጭምር በየትኛው መንግስት ማለት እንችላለን በቀደም ኃይለ ስላሴ መንግስት ግን በቀደም ኃይለ ስላሴ መንግስት ኦሮሞዎች ስልጣን ላይ ነበሩ ኦሮሞዎች ስልጣን ላይ ነበሩ ለማለት ያስቸግራል አይሮ ላለፉት 100 አመታት ኦሮሞዎች ስልጣን ላይ ነበሩ አይመስለኝም እኔ ግለሰቦች ሊኖሩ ይችላሉ ማለት አሁንም ግለሰቦች አሉ ማለት ኦሮሞ እንደ ኦሮሞ እንዴት ነው ስልጣን ላይ ነው አሁንም አሁን በወያኔ መንግስት ግለሰቦች አሉ ስልጣን ላይ ነበሩ ለማለት ያስቸግረኛል እኔ መሬቷ ይናገር አፈለው እንደሰው ደካይል ክፋይ ባፈሩ ሲያለስ ሞት ቢጋርደው በመቃብር ጎራው አይቀርም ተዳፍሎ የሰው መልካም ስር ጋስ ባሰዳምና አንተሰለብት አቅተሸፈ የሰው ልጅ ባይቆይ ዘላለም በምላይ እንት ኖራለች ከመቃብር በላይ ያቸውን እየታሰሩ ዑለማዎቹ ቄሶቹ ዓሊሞቹ በገደል ተሰደው ከዛ ሁሉ ተተሸነፈው በኋላ ወሎ ተተረታ በኋላ ነው ወደ ደቡብ የዞሩት እንግዲህ 400 አመት ወሎ ተጨቅጭቆ ተገርፎ ተገሎ ገደል ገብቶ እጅግሩ ጠፍቶ አሮጌ ቤት ተሰብስቦ እሳት ተቃጥሎ ተቃጥሎ ተተሸነፈው በኋላ ወደ ደቡብ ወደናንተ ዙረው 109 አመት 110 አመት የሆነ እናንተ ወሎ 400 አመት ታግሎ እንግዲህ ይሄን ታሪክ ምንም የታሪክ ምሁር ባልሆን ታሪክ ጣፊዎች ይነግሩታል አጤ ሐዋንስን ማን እንደገደለው አጤ ቴዎድሮስን ማን እንደገደለ የሚወራው ሌላ ነው የገደለው ወሎ ሳይሆን አይቀርም የወሎ ታጋይ ነው የስንት ምሁራን አገር የነበረው እጅግን ቆርጦ ያደረጉትን በእውነቱ ታሪክ አይረሳውም በጥቁር ቀለም እንደጣፈው እናውቃለን ሰው መላሱ ታስሮ ቢቀበር ደግም ሆነ ክፉ በፈረንጆች 2000 ዓመተ ምህረት በ95 በምንታሰርበት ጊዜ እስር ቤት ሆኜ ያየሁት ነገር አለ። በጣም ብዙዎቹ እስረኞች ኦሮሞዎች ናቸው። ዛ እስር ቤት ውስጥ የሚያወሩት ወሬ ያገሪቱን የወደፊት እጣ ሁሉ በጣም ጥያቄ ውስጥ የሚከት ነበር። ምን በቅኝ አገዛዝ ውስጥ ነው ያለነው? እንዴት እንደዚህ ይኖራል ምናምን የሚሉበት ምን ሰማይ ነበረበት ጊዜ ስለነበር ይሄ ሀገር በዚህ አይነት ከቀጠለ እኮ በፍጹም አይኖርም። ይሄ እናንተም ዜጎች ናችሁ እኩል ናችሁ ከሌላው ጋር ማንንም በደል ሊፈጸምባችሁ አይገባም የሚል ስሜት ውስጥ ካልከተትናችሁ ይሄ ነገር በኋላ አገር የሚባለው ነገር ሊያሳጣን የሚችል ችግር ውስጥ ነው የሚያስገባንና እንዶ እኔ ፖለቲካ የሚባል ነገር እንግዲህ ገባሁት ከዛ በኋላ ነው ዝም ብለንም ማለት እና አንችልም አትሊስት
ይሄ የሚከተለው ምርጫ የሚያመጣውን ቀዳዳ ተጠቅመን በሰላማዊ መንገድ በመርጫ ለውጥ ሊመጣ የሚችልበትን አገዛዙንም ከዛ ውጪ የሚመጣ መንገድ አንተንም የታገልክለትንም ዓላማ አንተንም እንደ ድርጅት ሆነ እንደ እንትን ሊጎዳ የሚችል ጭንቅ ውስጥ ነው ሀገሪቱ የሚከታትና ተው ብለን እነሱን ባሰመሩት መስመር ቢሆን የህዝብ ምርጫ እስከተቀበሉ ድረስ ውሳኔ እስከተቀበሉ ድረስ በዛ መልክ መፈተን አለበት የሚል ነው ጠንካራ እምነት ነው የተከራከርኩት ኤንድ ምንም ለሽንገላ ለምን ብያለም ከልብ ያመኘበት ያ ነው ያለው አማራጭ ኮድን እንደ ሳቅ በናየው ተከፍቶ በውስጡ ያዘለው አያልቅም ትምህርት ካላባይ መዘሪ ልቡን እያሸሸ በሐሰት መስከር አፈር ለብ ሳትቀርም በሞት ተደብቃ እውነትም ጊዜ አላት ትወጣለይ ደም ያደሪ ትራል ያሊ ደርጂ ከኒ መሰክ እና አሁንም ቢሆን የኦሮሞ ማንነት የማይቀበሉ ኃይሎች አሉ። በኢትዮጵያ ፖለቲካ ውስጥ ቋንቋ መጻፍ የለበትም የሚሉ አሉ። ለምን በአካባቢው በኦሮሞ በሚኖርበት አካባቢ ለምን የትምህርት ቋንቋ ይሆናል? ለምን የሥራ ቋንቋ? ለምን የመንግስት ቋንቋ ይሆናል የሚሉ ሰዎች አሉ። ሰው ምላሱ ታስሮ ስጋ ቢከበር ቢከበር ደግም ሆነ ክፉ ሀቅ አይሸፈን ማይሸፈን የመከራው ጽናት አወየሰው ፍዳ በቁመናው ተባይ ሲሞት የመስነት የልቡን ሳያገኝ ሐሳቡ ሳይበላው ቀን ሲጥለው ያልፋል እንደ ዋርካት ፈራሹ ሰውነት በሕይወት ባይኖር ይዘገያል እንጂ ሞት እውነታሽ ታሪክ ተለባብሶ አይቀርም ብቻውን ስራ ሰማይ ይቀበል ብቻውን ስራ ሰማይ ይቀበል ብቻውን ስራ ሰማይ ይቀበል ብቻውን ስራ ሰማይ ይቀበል ብቻውን ስራ